እሺ እንግዲህ ተመልካቾቼ እንደገና ደግሞ በፓርት 3 እንደዚሁ ተገናኝተናል። ስፔሻሊ ለጀማሪዎች በስፔሻል ኬዝ ያዘጋጀሁት ቪዲዮ ነው። ዳትስ ዋይ በፓርት 1 እና ፓርት 2 ያላያችሁ ከሆናችሁ ፓርት 1 እና ፓርት 2 እንድታዩና ይሄንን ስሬስ የማይክሮሶፍት ወርድ ስሬስ ማስተር እንድታደርጉ ተጠቃሚዎች እንድትሆኑ በጣም አሳስባችኋለሁ። ዛሬ ደግሞ በፓርት 3 አንዳንድ ነገር ለማሳየት ሞክራለሁ። ስለዚህ በቀጥታ ወደ ስራ እንሂድ። ማይክሮሶፍት ወርድ ብዬ ስታርት በማለት እገባለሁ። አሁን ብላንክ ዶክመንት ወይም ደግሞ ቅድም ማለት በፓርት 2 ተውኩት ነገር ላይ መጨመር ይችላል ወይም ደግሞ ብላንክ ዶክመንት ለእናንተ ጥርት ባለ መንገድ ለማሳየት ማለት ነው። እንደዚሁ ጀምራለሁ። በፓርት 1 ስለ ማይክሮሶፍት ወርድ አጠቃላይ ገጽታና ስለ ፋይል ሜኑ ፕላስ ደግሞ በዚህ ውስጥ ስላሉ ነገሮች ፕላስ ደግሞ ሆም ሜኑ በአጠቃላይ እነዚህ እያንዳንዳቸው ሳብ ሜኑዎች ወይም ደግሞ ግሩፖች አይተናል። ዛሬ ደግሞ ስለ ኢንሰርት ለማሳየት ሞክራለሁ ማለት ነው። ኢንሰርት ሜኑ በደንብ ከኔ ጋር ለማየት በደንብ ተዘጋጁ ማለት ነው። አሁን መጀመሪያ ማየት የምፈልገው ምንድን ነው፣ እዚህ ላይ ከቨር ማለት ፔጅስ የሚለውን ግሩፕ አለ። ከቨር ፔጅ እና ብላንክ ፔጅ ፕላስ ደግሞ ፔጅ ብሬክ የሚል ሶስት ሳብሚኖች አሉ። ስፔሻሊ የከቨር ፔጅ ማለት ለምሳሌ አንድ ፔጅ ነች ያለችው እዚህ እንደምታዩት ፔጅ ዋን እና ዋን የሚለው ማለት እንደዚህ ወደታች በማሳየት አንድ ብቻ ነው ያለችው። ሁለት አደርጋለሁ ቀምር ያለው ሶስት አደርጋለሁ። አሁን ሶስት ነው ያለው እንደምታዩት እዚህ ላይ ዙም ኢን ዙም አውት በፓርት ዋን እንዳይ ነው በዚህ ማየት እንችላለን። አሁን ከቨር ፔጅ ለማድረግ የከቨር ስታይል ለመምረጥ ነው ይሄ የሚጠቅመን። ለምሳሌ ከመረጥኩኝ ከቨር ፔጅ ብቻ ምን ይሆናል ማለት ነው፣ ይሄኛው አይነት መልክ ይኖረዋል ማለት ነው ከቨር ፔጁ። ፕላስ ብላንክ ፔጅ ካልኩት ደግሞ ኦልሬዲ ብላንክ ፔጅ ጨምርልኝ ማለት ነው። ኦኬ ለምሳሌ አንዱ ብዬ ልመለስ ወደ መጀመሪያውና አንድ ፔጅ እንደነበረችው ላርግ። አንድ ፔጅ አለች ብላንክ ፔጅ ጨምርልኝ ሁለት ሆነ፣ ብላንክ ፔጅ ጨምርልኝ ሶስት ሆነ ማለት ብላንክ ፔጅ ሶስት አራት። እንደምታዩት ብላንክ ፔጅ አዲስ ፔጅ ለመጨመር የሚጠቅም ነው ማለት ነው። ፔጅ ብሬክ ደግሞ ከዚህኛው ፔጅ ወደ ሌላው ፔጅ ለመሄድ ወደ ፔጅ ፋይቭ ሄጃለሁ እስኪ ወደ አንድ እንመለስ እና አንደኛው ፔጅ ላይ ነው ያለ ነው። ፔጅ ብሬክ ወደ ሁለት ይጃለው ሶስት አራት እያለ አንድ ፔጅ እየጨመረ እየሄደ ነው ማለት ነው። ስለዚህ ይሄ ስለ ፔጆች ከቨር ፔጅ ማድረጊያ አዲስ ፔጅ መጨመሪያ ነው። ከአንድ ፔጅ ወደ ሌላ ፔጅ አንድ ፔጅም እየጨመረ መሄጃ ነው ይሄ ማለት ነው። ፕላስ እዚህ ላይ በጣም ኢንትረስቲንግ እናንተን ለማሳየት በጣም የፈለግኩት ፓርት አለ። እዚህ ላይ ስለ ቴብል በደንብ በስፋት አሳያችኋለሁ ማለት ነው። ቴብል ወይም ደግሞ ሰንጠረዥ ማለት ነው። እዚህ ላይ ይህንን ክሊክ ስናደርገው ወይም ደግሞ ቴብል የራሷ ግሩፕ ነው ኦልሬዲ ሰፊ ስለሆነች ማለት ነው። ይህንን ክሊክ ስናደርገው የተለያዩ ሜኑዎች አሉ። ለምሳሌ ሶስት በሶስት አንድ ሁለት ሶስት ጽፍ ያለው አሁን ይሄ ምንድነው? አንድ ሮው ነው ያለው፣ ሶስት ኮለመን ነው ያለው። ኮለመን ብለን የምንጠራው ወደ ታች ቨርቲካሊ ያለው ኮለመን ብለን ነው የምንጠራው። ለመጨመር ብፈልግ ምንድነው የማደርገው? በታፕ እንደዚህ ታብ እያደረጉኝ እሄዳለሁ። ታፕ ስጫን እየጨመረ ነው የሚሄደው። ነገር ግን እንመለስና በደንብ በስፋት ሺፍት ዲሊት አድርጌ ዲሊት በማድረግ ኢንሰርት እዚህ ላይ እንደፈለጋችሁት ለምሳሌ አንድ በሁለት ቁጥሩ እንደምታዩት ሶስት በአራት ነው፣ አምስት በአምስት የፈለጋችሁትን ያክል ቴብል መስራት ትችላላችሁ እናንተ በምትፈልጉት መጠን። ለምሳሌ ስቱደንት ማርክ ሊስት የሚይዝ ወይም ደግሞ የስቱደንት የተማሪዎች ስም ዝርዝር የሚይዝ ነገር ከፈለግኩኝ እዚህ ላይ ለምሳሌ ናምበር ዘን ኔም
H 6 then level ወይም ደግሞ ይፈልጋችሁ ነገር መጻፍ ትችላላችሁ ፕሮግራም ኤክስቴንሽን ወይ ሬጉላር ሊሆን ስለሚችል ማለት ነው እሷ ይሄ አንድ ኮለመን ሁለት ኮለመን ሶስት ኮለመን አራት ኮለመን አምስት ኮለመን ያለው ኮለመን በዚህኛው በቀኝም በግራም መጨመር ይችላልላችሁ ለምሳሌ በግራ ኮለመን ለመጨመር እንደዚህ የማውስ ከርሰሯ ወደ ላይ ታደርጉና ክሊክ ታደርጋላችሁ እሷይ የመጀመሪያው ክሊክ ያደረጋችሁበት ቦታ እንደዚህ ሴሌክት ይሆንና ራይት ክሊክ ታደርጋላችሁ ራይት ክሊክ በማድረግ ኢንሰርት ትሉና ኢንሰርት ኮለመን ቱ ዘ ሌፍት ካላችሁ ወደ ግራ ይጨመራል ማለት ነው ከናምበር ወደ ግራ እንደገና ራይት ክሊክ በማድረግ እዚ ላይ ኢንሰርት ኮለመን ቱ ዘ ራይትም ቱ ዘ ሌፍት ማድረግ ይችላልላችሁ ቱ ዘ ራይት ካልኩት ወረድ ወደ ራይት ይጨመራል ልክ እንደዚሁ በተመሳሳይ በዚሁም ጨመር ይችላልው ማለት ነው ኢንሰርት ራው ኢንሰርት ኮለመን ቱ ሌፍት ሌፍት ካልኩት በሴክስ መካከል ማለት ነው ራይት ካልኩት ደግሞ ወደ ቀኝ ይሆናል ማለት ነው እንደዚሁ እንት ማድረግ ይችላልላችሁ ሌላ ነገር እዚህ ላይ ማሳየት መፈልገው ነገር ምንድነው ኢንሰርት ብለን እንግባና እንደዚሁ ኢንሰርት ቴብል የሚላል እዚህ ኢንሰርት ቴብል በማለት ነምበር ኦፍ ሮስ ነምበር ኦፍ ኮለመንስ እና ነምበር ኦፍ ሮስ ራሳችን እናስቀባለን ለምሳሌ ነምበር ኦፍ ኮለመንስ 3 ነምበር ኦፍ ሮስ 10 ካልኩት እንደፈለኩት ወይም ደግሞ በዚህ እንደሞ በቁጥር ኪቦርዳችን ባለው ቁጥር መጻፍ እንችላለን ፊክስድ ኮለመን ውድስ ምናምን ያንዳንዱ ባለበት ኮለም ነምበር ኦፍ ኮለመንስ እና ነምበር ኦፍ ሮስ ብቻ በማስገባት ኦኬ የሚለውን እንጫናለን አሁን 3 በ10 አንጥቶልኛል ማለት ነው አሁን ኮለመን ኦሬዲ እንዳልኳችሁ ይሄ ቨርቲካል ኮለመን ነው ይሄ ደግሞ ሆሪዞንታሊ ሮው ብለን ነው የምንጠራው ቨርቲካሊ ያለው ኮለመን ዲሊት ለማድረግ ብፈልግ ራይት ክሊክ በማድረግ ዲሊት ኮለመን የሚለውን ጫናለሁ አሷ ዲሊት አድርጎልኛል ይሄ ሮው ዲሊት ለማድረግ ብፈልግ ደግሞ ራይት ክሊክ በማድረግ ዲሊት ሮው ብል ኦሬዲ ዲሊት ያደርግልኛል እንደዚሁ ይሰራል ማለት ነው ሌላው ድሮው ቴብል የምትለዋ ሌላ እዚህ ውስጥ ሌላ ኮለመን ለመጨመር ብፈልግ ድሮው ቴብል ብዬ ላይን ማስቀመጥ ይችላል የፈለኩት ላይን እንደዚሁ መጨመር ይችላል ማለት ነው ለምታዩት አድርገናል ፕላስ ይሄኛው ኦሬዲ አራት ኮለመን ያለው ነገር ግን እዚህ ላይ ቦታ ስለተወ እኛው ማስፋት ይችላልው እንደዚህ ለምታዩት እቺ ስኩዌር ላይ ማውስ ከርሰር ሆቨር ስታረጉ የምልክት ይመጣል ዘን እንደዚህ በመሳብ ወደ ቦታው መሙላት ትችላላችሁ ማለት ነው ጠበብም ሰፋ ማድረግ ትችላላችሁ እንደዚሁ ስለዚህ ወደዚህ እንመለስና እንደዚህ አርገናል ፕላስ በጣም የምፈልገው ነገር ምንድነው ብዙ ጊዜ ርዕስ እንትን ለማድረግ እንዴት ነው የምናደርገው ይሄኛው ስፔሻል ርዕሱ ከሆነ ክፍት እንዲሆን ነው የሚደረገው ምንድነው የምንለው merge cell ብለን ነው የምንጠራው right click በማድረግ merge ስንለው እያንዳንዱ cell ይሄ cell ብለን ነው የምንጠራው የወረድ cell ነው ይሄ ሌላ cell ነው ይሄም ሌላ cell ነው ታሷይ እነዚህ cellዎች አንድ አድርግልኝ ለማለት merge cell ስንለው አንድ ሙሉ ሮው ይሆናል ማለት ነው ስለዚህ እዚህ ላይ ለምሳሌ student attendance ብል ለምሳሌ ይሄን ሰለክት በማድረግ በፓርት 1 እንዳይ ነው ይሄኛው በአላይመንቱ ሴንተር አድርጋለሁ ፕላስ ደግሞ ይሄ ሳይዙ ትንሽ ጨመር አድርጋለሁ እዚህ ላይ ይሄ እንደፈለጋችሁት ማስፋትም ማጥበብም ትችላላችሁ እንደዚህ ለምሳሌ እዚህ ላይ ናምበር ሌቭል ናምበር አንደርላይን አድርገዋለሁ ይሄንን ስለዚህ 1 ወይም ደግሞ ቡለት ማድረግ ይችላልላችሁ በቀላሉ ብዙ ነገር ለመጻፍ ስለ ቡለቲንግ በፓርት 2 አሳይቻችኋለሁ እንደዚሁ እዚህ ላይ ቡለት ተጠቅሜያለሁ ታስዋይ የኛው ትንሽ በማድረግ እዚህ ላይ
ፉል ኔም ብያለሁ። ይሄኛውም በጣም ስለሰፋው እንደዚህ አድርጋለሁ። እንደዚህኛው አይነት ሰርቻለሁ። አሁን ምን እናደርጋለን? ለምሳሌ ይሄኛው ኔም አስቀምጣለሁ። ለምሳሌ ሙሉ ፌቨን ፓውል ፕሪስክላ ቢይ ጽፌያለሁ። አቴንዳንስ ስለሆነ ምንድነው የምናደርገው? ሁለት ቀን ብቻ አይደለም ያለው። ስለዚህ ብዙ ሴንትሮች ማለት ብዙ ላይኖች ብዙ ኮለመኖች ለማድረግ ይሄንን መጀመሪያ ምን እናድርግ? መርጅ እናርግ። መርጅ ካረኩት በኋላ ኦሬዲ ይሄ ሰፊ ቦታ ሆነ ማለት ነው። ዘን በመቀጠል ራይት ክሊክ በማድረግ ስፕሊት ሴል የሚለውን ሚኑ እንለማመዳለን ማለት ነው። ስፕሊት ሴል ለምን ነው የሚጠቅመው? ስፕሊት ሴል ለምን ነው የሚጠቅመው? ያለን አንድ ቦታ በብዙ አድርገን ለመጠቀም ነው የሚጠቅመው ማለት ነው። that's why ይሄ አንድ ቦታ number of columns 10 አድርግልኝ። number of rows ግን ኦሬዲ 8 ነው ያለው 8 ይሆንልኝ። ኦሬዲ ከዛም በላይ መሄድ አልችልም። ኦኬ ላለው እንደዚሁ የተለያዩ ቀናቶች 1 2 3 4 5 ይያለ ይቀጥላል ማለት ነው። እንደዚሁ አሁን ምን ምን አይተናል? መርጅ ሴል ለምን እንደሚጠቅም አይተናል። ለምሳሌ ይሄ የሆነ ማለት ብዙ ኮለመን ወይም ደግሞ ብዙ ሮ ያለው ሰለክት ታደርጉ መርጅ ሴል የሚል ይመጣላችኋል። ከዛ መርጅ በሆነ ቦታ ላይ ስትገቡ ደግሞ ወይም ደግሞ አንድ ቦታ ላይ ስፕሊት የሚል ይመጣላችኋል። አንዱ ቦታ ብዙ ነገር ለመጨመር ስትፈልጉ ነው እንደዛ ማድረግ ያለባችሁ። አንዱ እንበልና እንመልሰው ፕላስ እዚ ላይ አንድ ነገር ላሳያችሁ። አሁን እዚ ውስጥ ብጽፍ ሙሉ ብዬ ብጽፍ ዳይሬክሽኑ ኖርማል ኖርማል በመንጽፍበት አቅጣጫ ነው ያለው። አሁን ዳይሬክሽኑ ለመለወጥ ለመቀየር ብፈልግ ይሄኛው ሙሉ ላይ ራይት ክሊክ አድርጌ ራይት ክሊክ በማድረግ እዚ ላይ ምን እንላለን? ቴክስት ዳይሬክሽን የቴክስቱ አቀማመጥ አሁን እንደዚህ ማስቀመጥ ይችላል እንደዚህ ማስቀመጥ ይችላል እዚህ ላይ እንደምታዩት ነው። እዚህ ላይ ኤግዛምፕሉ ያያችሁ ነው። እሷይ እንደዚህ ካደረኩት ኦሬዲ በሚፈልገው አቅጣጫ እጽፋለሁ ማለት ነው። ሙሉን ከፈለኩኝም እንደዛ ማድረግ ይችላል። ቴክስት ዳይሬክሽን ቢይ እንደዚሁ አድርግልኝ ማለት ይችላል። አያችሁት? እዚህ ላይ ኖርማል ነው፣ እዚህ ላይ ግን በሌላ ዳይሬክሽን ነው የምንጽፈው። ይሄ በቴብል ላይ የምናደርገው ለውጥ ነው። ይሄ ቴክስት ዳይሬክሽን ብለን እንጠራዋለን። አሁን ቴብል እንዴት እንደምንፈጥር አይተናል። መርጅ ሴል እንዴት እንደምናደርግ አይተናል። ማለት መርጅ ሴል ማለት እንደዚሁ ብዙ ኮለመኖች ወይም ደግሞ ብዙ ሮዎች እንደዚሁ መርጅ ለማድረግ አንድ ለማድረግ ፕላስ ደግሞ ስፕሊት አደራረግ አይተናል። አንዱን ብዙ እንዴት ማድረግ እንደምንችል አይተናል ማለት ነው። ፕላስ ደግሞ ቴክስት ዳይሬክሽን የቴክስቱ የጽሑፉ አቀማመጥ እንዴት ማድረግ እንደምንችል አይተናል ማለት ነው። ስለዚህ ሌላ ነገር አንዳንድ ነገር ለመጨመር እንደዚሁ ሌላ ነገር አሳያችኋለሁ ማለት ነው። አሁን እዚህ ላይ ዳብል ክሊክ ስናደርግ ዲዛይን ውስጥ እንገባለን። አሁን እንደምታዩት ዲዛይን የሚል እንትን ከዚህ ውጪ ሌላ የለም። አሁን ግን የቴብሉ ዲዛይን ሌላ ዲዛይን መጥቷል። እንደምታዩት ሌላ የቴብል አይነት መቀየር እንችላለን። ኦፍ ኮርስ ይሄ ተለመደው ነው። ሌሎች ግን የቴብል አይነቶች አሉ። እዚህ በምንድን ነው የመጣልን? ይሄ ቅድም እንዳልኳችሁ እዚህ ውስጥ እንገባና ይሄ ኖርማሉ ነው። ሌላ ቦታ ክሊክ ስታደርጉ ይጠፋል ዲዛይን የሚለው ቦታ። እዚህ ላይ ዳብል ክሊክ ስታደርጉ ግን ዲዛይን መጥቷል። አሁን ዲዛይኑ እንደፈለጋችሁ ማቀያየር ትችላላችሁ። ፕላስ ደግሞ እዚህ ላይ ሼድ ማድረግ ቴብሏ ርዕሱ እንደፈለጋችሁ ሼድ ማድረግ ትችላላችሁ። ፕላስ ቦርደር ስታይል ለምሳሌ የኛ ቦርደር ቢፈልግ
በምፈልጋት ቦታ ክሊክ አደርጋለሁ ክሊክ አደርጋለሁ አያችሁ የፈለኩት ክሊክ ያደረኩት ቦታ ብቻ ያንን የመረጥኩት ቦርደር ይቀየርልኛል ማለት ነው። የፈለኩት ነገር ሰሌክት ማድረግ ይችላለሁ። ቦርደር የፈለኩት ቦርደር እንዴት ነው ይመጣልኝ? ዳብል ክሊክ በማድረግ ነው። እዚህ ላይ ቀድም እንዳልኳችሁ ታስዋይ ቦርደሯን ኦሬዲ አስቀምጠን ሌላ ነገር ክሊክ ስናደርግ ይጠፋል ማለት ነው እንትኑ ቦርደሩ። አሁን ዳብል ክሊክ በማድረግ ሙሉ በሙሉ ቦርደሩ እንትን ማድረግም እንችላለን። ኦፍ ኮርስ ይመርጠናል የመረጥ ነው እንትን ወደ ሁሉም ቦርደር ለአንዴ እንዲሄድልን ከፈለግን ምን እናደርጋለን? ኦል ቦርደር ላለው ኦሬዲ ኦል ወደ ሁሉም ይሄድልኛል ማለት ነው። እንዳያችሁት ሁሉም አንድ አይነት ቦርደር ይሆናል። ቦርደር ስታይል እዚህ ላይ ኦል ቦርደር ካልኩትም ኦሬዲ ይቀየራል። የፈለኩት አንድ ቦታ ላይ ብቻ ከፈለኩኝም የፈለኩት ቦታ ላይ ክሊክ አደርጋለሁ ያቺን ሴል ያዝ ነገር ብቻ ትቀየራለች ማለት ነው። እንደምታዩት የፈለኩት ቦታ ብቻ ሴሌክት በማድረግ መቀየር ይችላል። አሁን ስለ ቴብል ይሄንን ብያችኋለሁ። ኦሬዲ ቴብልን ይሄን ያክል አሳይቻችኋለሁ። እናንተ ደግሞ በጣም ፕራክቲስ ማድረግ አለባችሁ። ፕራክቲስ ቀደም ማለት በአንድ እና በሁለተኛው ፓርት እንዳሳየዋችሁ ፐርፌክት ያደርጋል ማለት ነው። ስለዚህ እዚህ ላይ አንድ መጨመር ያለብኝ ነገር ምንድነው? እነዚህ ሁለት ነገሮች ማሳየት ፈልጋለሁ በዚህ ፓርት። አንዱና ሪዱ ብለን ምንጠራቸው እነዚህ ሁለት ነገሮች። አንዱ ማለት ምን ማለት ነው? ለምሳሌ የሆነ ነገር ጻፍኩኝ ሙሉ ብዬ ጻፍኩኝ። ምንድነው ያደረኩት? የሆነ ነገር ሰርቻለሁ። መስራት ምንድነው? በእንግሊዘኛ ዱ ነው አይደል? ዱ ማለት መስራት ማለት ነው። that's why አንዱ ማለት ሳልሰራ ወደ ነበረበት ቦታ መመለስ ማለት ነው። አንዱ ካልኩት ይመለሳል። ሪዱ ማለት ደግሞ ተሰርቶ የነበረ ነገር ግን ያጠፋሁት ነገር አንዱ በማለት ያጠፋሁት ነገር ወደ ነበረበት መመለስ ማለት ነው። እንደምታዩት እነዚህ ሁለቱ ወደ ማለት ወደ ተቃራኒ አቅጣጫ ነው የሚሄዱት። ይሄ መመለሻ ወደ ባዶ ወደ ምንም ሳንሰራ ወደ ነበረበት ቦታ መመለሻ ነው። ይሄ ደግሞ ወደ ተሰራበት ቦታ ኬጃ ነው ማለት ነው። እነዚህ ሁለቱ በጣም ኢንተረስቲንግ ነገሮች ናቸው። የሆነ ሰው ምን ይላል? አንዱ የሚሰጥህ ነገር ማንም ሰው አይሰጥህም ይላልና እንዴት ነው የሆነ ነገር ጠፋብኝ ስትሉ ሳታስቡት ብዙ ነገር ሰርታችሁ ለምሳሌ ይሄ ክሊክ በማድረግ ኦፍ ኮርስ ሺፍት ዲሊት ላደርገው ጠፋብኝ ሳላስበው ነው የጠፋብኝ ነው። አንዱ ሳረገው አንዱ ማለት መመለሻ ስለሆነ ያው ጥሩ ነገር ጥሩ በተን ነው። ይሄ በተን ማለት ነው የጠፋብኝ ነገር በቀላሉ 60 100 1000 ሊሆን ይችላል ጽሁፋችሁ ማለት ፔጁ። that's why ይሄ ሁሉ የጠፋ ነገር በአንዴ ሊመልስላችሁ የሚችል በጣም ምርጥ በተን ነው። ተጠቀሙበት። ወደ ኋላ መመለስ ወደ ነበርንበት መመለስ ወይም ደግሞ እያንዳንዱ ይሄድንበት እንትና አለዚ ያንዳንዱ የሄድንበት መመለስ እንችላለን። ቦርደር ስናደርግ ምናምን ኮለሙን የመጀመሪያው እንትን ማለት ነው። በጣም ግልጽ ነው ብዬ ነው የማስበው። ወደ መጀመሪያ ተመልሰናል። አሁን ወደ ነበርንበት መመለስ እንችላለን። እንደምታዩት ወደ ኋላ ወደ እንትንም እየተመላለስኩኝ እየሄድኩኝ ነው ማለት ነው። አሁን ኢንሰርት ሚኑ ላይ ነው ያለነው በፓርት 3 ቴብል እንዴት እንደምንሰራ አይተናል። ፕላስ ደግሞ ሌላ ነገር ለማየት እዚ ኢሊስትሬሽን የሚባሉ የሌላ ግሩፖች አሉ። እዚ ኢሊስትሬሽን ውስጥ ፒክቸር ኦንላይን ፒክቸር ሼፕ አይከን ምናምን ዘን ስማርት አርት ከዛ ደግሞ ቻርት አለ። እነዚህ እያንዳንዱ እና ያለን እነዚህ እና የቀሩ ነገሮች ፕላስ ሌሎች ሚኖች በሌላ ፓርቶች ማለት በፓርት 4 ይጀላችሁ መጣለሁ። በጣም አመሰግናለሁ ከኔ ጋር ስላላችሁ። ሰብስክራይብ ላይክ ደሞ ኮሜንት የሚያነጽ ኮሜንታችሁ በጣም ፈልጋለሁ። ሼር ደሞ እንድታረጉት ቪዲዮዎቹን በጌታ አሳስባችኋለሁ። ቴንክ ዩ።